የእብድናት ሐዘን እንዴት ጻፍኩት መሰላችሁ? ሃኒ ኬክ ቤት የሚባል አለ ድሬዳዋ ሆቴል አካባቢ ናዝሬት። እና አንድ ማያት ሴትዮ ነበረች። ሁሌ ከፊት ነው የምትሄደው፣ ከኋላ ቀሚሷን ይዞ የሚከተል ትንሽዬ ጥቁር ልጅ አለ። ትንሽ የአእምሮ ህመም አለባት፣ አታወራም፣ ምንም አትልም። ትመጣለች፣ እኛ ጀበና ቡና የምንጠጣባት ቦታ ጋር ቁጭ ትላለች፣ ቡና ትጠጣለች። ቁጭ ስትልም ልጇ ሁሌ ከኋላ ይሆናል፣ ቀሚሷን አይለቅ። የሆነ ቀን አይቼባት ማላቀው ባህሪ ያየውባት 4 ሰዓት አካባቢ ቁጭ ብዬ ቡና እየጠጣው በቃ ጸጉሯ ተንጨባሯል፣ ልብሷን በከፊል አውልቃለች፣ እየጮኸች ነው ምናምን። ምንድነው ሲባል ልጇ ጠፍቶባት ነው። የት ሄደ ይሄ ልጅ? ከዛ እስቲ አንዳንዴ እንደ ተዋናይም እንደ ገጣሚም የሰው ስሜት መረዳት ጥሩ ነው በሚል እስቲ እሷን ሆኜ ከተሰማኝ አልኩና እሷን ጻፍኳትና አሁንም ሰዓት አልፎ አልፎ ታሳዝነኛለች። ስቲል ነው ልጇ የለም፣ የት እንደሄደ አይታወቅምና እንደ ሰው ስታስብ ከአንድ እብድናት እንትን ጋር ልጇ ከሚዞር ጤነኛው ጥሩ ቤተሰብ ቢያገኝ እንላለን። ከዛ በእብዷ በኩል ስንል ደግሞ ለካ ብቸኛ መዳኛዋ መፍትሄዋ እሱ ሊሆን ይችል ነበር። አንዳንዴ መድኃኒት ይሆናል ብለን ሰው መድኃኒቱን እንቀመዋለንና እንደዛ ተሰማኝ። የእብድናት ሐዘን ህይወት ሲጨላልም ወጋገን ሲያጣ ጠላይ ሲገፈፍ የመኖር ገዴጣ ሲደባለቅብኝ የንውዘት ጸሎቴ ሲንሰፈሰፍብኝ የወለዳ አንጀቴ ህልሜና እምነቴ ሆኖብኝ ወሳንሳ ምን ብዬ ልናገር ችግሬን የትላንሳ በየመንገዱ ዳር በየሰርጡ ሁሉ አገሬው በሞላ ለየላት እያሉ አግኝቶ መጣትን በነዋይ የሳሉ ሙዳይ አበጅተው ሙዳይ የሚሳሉ በሰው ቁስል ሰዶ ስንደዶን ጠቋይ ዋሾ በየፍርዱ በየሸንጎ አባይ ንክናት ብለውኛል በገዛ ፍርዳቸው የእብድናት ሐዘን ፍቺው ያልገባቸው። አረ የት ሄድክብኝ ጥቁር አበባዬ ጥላ መለየ፣ አረ የት ሄድክብኝ የኔ ፋና የነፍሴ ፍካሬ ዋጋዬ ነህና። ምን ነው ጥቁር ልጄ ጥቁር ልጄ ጌጤ ዳህናት ሰለቸህ በጨቅና ልቦና የጎደለባት ሴት ሀፍረት ሆነህና በመደቤ ተውከኝ በእንቅልፍ አታለልከኝ መኖር አስረሳኸኝ በርባኖስ ከተትከኝ። ማን ያዝ ቀሚሴን ማንስ ይከተለኝ ማን እኮ ማን ደረቱቴን ይጥባማ ማን ይበለኝ። የኔ ባለመርድ የስልጣኔ ጌራ የካባዬ ጥለት የእርሱ እጅ ስራ ለማን ነው ምነግረው የነፍሴን መከራ። አረ የት ሄድክብኝ ጥቁር አበባዬ ጥላ መለያዬ ህይወቴ ጨለመ ፍካሬውን አጣ ጥላዬ ጠለመ የመኖሬ እጣ። ወደ አንድዬ ነው ከሰማይ ሰማያት ንጹህ ልቤን ሆኜ ታስሬ በጽልመት ከጉልበቴ ተንበርክኬ መዳፌን ዘርግቼ ደጅ ወድቅ ያለው እብደቴን ዘንግቼ ከስፍራው በሩቁ ፍታት ሲቋደሱ አዳፋ ለባሽ ሰው ገፍተው ከመቅደሱ ልባቸው ጨቅይቶ በልብስ የከበሩ ገፉኝ ከደጃፍህ አራቁኝ ከበሩ። እናንት ደናግናን ወልድን አንግዛችሁ ጻድቅ ነን ያላችሁ የመውለድን ትርጉም መቼ ታውቃላችሁ? ለእነርሱማ ይሻለዋል አሉ ከእብድናት መለየት ለቅሷ ለበጣ ያዞ እንባ ነው ሐዘኗ ነው ቅውሰት ይሉኛል መውደቅን እያዩ ህመም ካልጠየቁ ያለ ዳኛ ችሎት ፍትህ ከጠበቁ አንድዬ ፍረደኝ ሐርነቴ መቼ ሰርክ ከተቀማ ደስታዬ ቁሬማ ሐዘንን ለቀማ ጸሎት ልመናዬ እየሆነ መና ስግደቴ ከንቱ ነው ልመናዬ ወና አይሁንብህና እባክህ ጌታዬ እባክህ አንድዬ አነሰኛ ላልኩም የቀውሰት ምናኔ ፍርድህ አይዛነፍ አትግባ ኩነኔ። ማረፊያ ጠፍቶኝ ነው ቃሌን ለመናዘዝ የመሰበር ሐዘን የእብድናት መዘዝ። አሃዴን አንድ ፍሬ ጨቅላ ልሳን አንደበቱ በቃል ኃይል ያልሰላ ለጋይን አምጣልኝ ስጠኝ እስትንፋሴን የመከራ ምጤን ጥቁር ልጄ ጌጤን ለጋይን አምጣልኝ ስጠኝ እስትንፋሴን የመከራ ምጤን ጥቁር ልጄ ጌጤን እላለው አዝናለው ጮሃለው ዞራለው ሮጣለው መጣለው ጸጉሬን እነጫለው በራቁት ገላዬ እመላለሳለው ጥቁር ልጄ ጠፍቶ አንተን ሞግታለው አንተን ጠይቃለው። ቀለበት ያለ ፈርጥ ምን ጌጥ ይኖረዋል? አካል ያለ ጥላ ምን ስም ይኖረዋል?
መቅደስ ያለ ታቦት፣ ታቦትስ ያለ እምነት መቆም ይቻለዋል? ስበር ዝምታህን አልያ ጠላሃለሁ ወይ እክህድሃለሁ ልጅ መሆንን እንጂ የእናትነት ህመም የታውቀህላለሁ። ስበር ዝምታህን ለጋዬን አምጣልኝ የመከራ ምጤን ጥቁር ልጄን ጌጤን